ማታ በሚኖረን የመጨረሻ ፕሮግራም ማታ 10 ሰዓት ጀምሮ የመጨረሻ ፕሮግራም አለ። የዚህ የወንጌል ኃይል ሴሚናር ማለት ነው። እሱ ላይ ወገኖቼ ወንጌል ይዞልኝ የመጣው ሌላ ታሪክ አለ። አሁን ጸጋ ነው የነገርኩ ያለሁት። ምንድነው ይዞልኝ የመጣው ወንጌል? አጥፊው ምን ብሏል? ጠፍቷል። ሰይጣን ተሸነፈዋል። ይህንን ከሰዓት በኋላ ኃይለኛ ጸሎት አዋጅ ስለሚኖረን የጨለማ አጀንዳ ሁሉ ለጥፋት ወደ አንተ የቀረበ ሁሉ ከሰዓት በወንጌል ኃይል ይሻራል። እመነኝ ይሻራል። ዋይ የምስራቹን ትሰማለህ? የምስራቹ ምን ይላል? አጥፊው ምን ብሏል? ጠፍቷል። አመት በዓል መታረግበት ቀን ውስጥ ነው ያለህ። አንድ ሰው በህይወቱ ላይ ሀዘን ያለበት ቀን ውስጥ ከሆነ ያለው እኔ ዛሬ እናገራለሁ፣ ወንጌል ስትነግሩት ወደ በዓል ቀን ይሻገራል፣ ወደ ደስታ ቀን ይሻገራል፣ ወደ ክብር ቀን ይሻገራል። ሀዘን ከላዩ ይከፈፋል። ወንጌል ይዞልን የመጣው ምስጢር አለ። ይዞልን መጣ። የኛ ሃይማኖት ታውቃላችሁ፣ የኛ ሃይማኖት ስላችሁ ከሌሎች ቡድኖች ጋር ለማወዳደር ብዬ ነው እንጂ ሃይማኖት የለም፣ እግዚአብሔር ነው በእኛ በኩል ያለው። የቀረው ሁሉ ሰይጣን ነው፣ እንደሱ ነው። ክብር ለኢየሱስ ይሁን። ወይ ብርሃን ነው ወይ ጨለማ ነው አይደለ? ወይ ከእግዚአብሔር ነው ወይ ከሰይጣን ነው እንጂ እንትን ሃይማኖት እንትን ሃይማኖት የሚባል የለም። እሱን ተውት፣ ግን እንደ ሃይማኖት እናስበው። የኛ ሃይማኖት ውስጥ የመጀመሪያ የእምነት አቋማችን ምንድን ነው? የዳናችሁት በጸጋ ነው የሚል ኢየሱስ ጌታ ነው። ማንም ሰው ወንጌል ሲሰበክለት ና ብለነው ማለት ነው፣ ጌታን ተቀበል ስንለው ልክ ጌታን ሲቀበል ይሄ ሰውዬ ትናንት የነበረው ኃጢአተኝነት፣ ክስ፣ ኩነኔ፣ ባህሪ ምናምን የሚለውን ሁሉ እዛች ቦታ ላይ አራግፎ ኢየሱስ ጌታ ነው ከሙታን ምን ብለዋል ተነስቷል ሲል ጸድቃል እንለዋለን። እንዴት አልነው ጸድቃል? እንዴት ሰውን በዚች ቅጽበት ከነበረበት ወደዚህ የጽድቅ ህልውና እናመጣዋለን ሲባል ምንድነው? ጸጋ ነው። ወንጌል ይዞለት የመጣው ለሰውየው ምንድነው? ጸጋ ነው። ስለዚህ ሰውየው ራሱን ይተውናውን በማ ጽድቅ መመካት ይጀምራል። በእግዚአብሔር ጽድቅ፣ በእግዚአብሔር ብቃት፣ በእግዚአብሔር ችሎታ መመካት ይጀምራል። መመካት ይጀምራል። ኢየሱስ ጌታ ነው። ማንም እንዳይመካ ከስራ አይደለም። አባታችን አብርሃም ምን አገኘው እንላለን አለ ጳውሎስ። አብርሃም ምንድን ነው ያገኘው? አብርሃም በስራ ጸድቆ ቢሆን የሚመካበት አለውና። አሁን ግን አብርሃም በእግዚአብሔር አመነ፣ ጽድቅ ሆኖ ተቆጠረለት። አመነ ነው ሚል። ስለዚህ ይላል ጳውሎስ ሮሜ 4 ላይ እንመልከተው። ስለዚህ ይላል ጳውሎስ ኢየሱስ ጌታ ነው። ቁጥር 4 ሮሜ 4 ቁጥር 4 ለሚሰራ ደሞዙ እንደ ዕዳ ነው እንጂ እንደ ጸጋ አይቆጠርለትም። ምን ለሚል? ለሚሰራ ምንድን ነው የሚከፈለው? ምን ማለት ነው? ይህንን አበባ አንሳ 10 ብር ሰጣሃል። ያነሳል። ስንት ሰጠዋለ? 10 ብር ደሞዝ ነው የከፈልከው። ካላነሳስ አትሰጠው። ዋይ ዲል ለሚሰራ ሰው ዋጋውን እሰጠዋለሁ ማለት። እዚህ ጋር ሲናገር ደሞዙ እንደ ዕዳ ነው ይላል። ዕዳ ነው ማለት ምን ማለት ነው? ካልከፈልከው ተጠያቂ ትሆናለህ። እንደ ዕዳ ነው። ሰርቻለሁ አድርጌያለሁ የሚገባኝን ስጠኝ ነው። ጸጋስ ተመልከቱት ምን እንደሚል፣ እንጂ እንደ ጸጋ አይቆጠርለትም። ደሞዝ ሰጠው በጸጋ ነው የሰጠው አትልም። ዕዳህን ነው የከፈልከው። አሰርተዋል፣ ስለዚህ ዕዳህን ነው የከፈልከው። ጸጋ ሲሆንስ? ነገር ግን ለማይሰራ ኃጢአተኛውን በሚያጸድቅ ለሚያምን ሰው እምነቱ ምን ይኸውላችሁ፣ ለማይሰራ ሰውየው ነው፣
ኃጢአተኛውን በሚያጸድቅ ሲል ሰውየው ይወጣና ማን ይመጣል? አጽዳቂው ይመጣል። ለሚያምን ሰው እምነት ማለት ነው። ያመንከው ማን ነው? ሰው እምነቱ ጽድቅ ሆኖ ምን ይለታል? ይቆጠራል። ስለዚህ ይላል ጳውሎስ እስኪ ውረድልኝ፣ እንደዚህ ዳዊት ደግሞ እግዚአብሔር ያለ ሥራ ጽድቅን ስለሚቆጥርለት ሰው ብፅዕና ይናገራል። እንዲህ ሲል ምን አለ? አመጹ የተሰረየለት ኃጢአታቸው የተከደነላቸው ምንድናቸው? ኃጢአተኛ ሰው ብፁዕ ተብሎ ሲጠራ ሰምተህ ታውቃለህ? ብፁዕ የሚባለው በጸጋውስ ብቻ ነው። ኢየሱስ ጌታ ነው። ሰው ብፅዕናው በድካሙ በጉልበቱ በራሱ ስራ ሲሆን ዋጋ ነው፣ ደሞዝ ነው። ነገር ግን የሰውየው ብፅዕና ኃጢአተኛ ሆኖ እግዚአብሔር ጻድቅ ብሎ ከጠራው በጸጋ ነው። ኢየሱስ ጌታ ነው። ኃጢአትህ ይቅር ተብሏል፣ በደልህ ይቅር ተብሏል፣ የእግዚአብሔር ልጅ ነህ፣ የእግዚአብሔር ጽድቅ ነህ ተብሎ አንድ ሰው ከተጠራ ሰውየው በምንድን ነው ማለት ነው የጸደቀው? በጸጋ ነው የጸደቀው። የጸጋ ጽድቅ እንዲህ ነው፣ በደሞዝ አይሆንም። ኃጢአተኛን በሚያጸድቅ ኃጢአተኛ ነህ ግን የሚያጸድቅ አለ። ያ የሚያጸድቅ ለአንተ ብድራት ሆኖ ይከፈልሃል፣ ተሰጥቶሃል። እግዚአብሔር በጸጋው ጉልበት አድኗቸዋል። አስተውሉ ወገኖቼ፣ ወንጌል ምን ይዞልን መጥቷል? ወንጌል ውስጥ ምን አለ ስትባሉ፣ ጸጋ አለ። ጸጋ አለ። ወንጌል ውስጥ ጸጋ አለ። አሁን ሌላ ጸጋ ደግሞ ላሳያችሁ። ኤፌሶን መጽሐፍ ምዕራፍ 4 ቁጥር 7 አሁን ጸጋ ላሳያችሁ። ተመልከቱ ምን እንደሚያረጋችሁ። ነገር ግን እንደ ክርስቶስ ስጦታ መጠን፣ እስኪ ስጦታ በሉ፣ ክርስቶስ በሉ፣ ለእያንዳንዳችን ስጦታ ሰጥቶናል። ሄዳችሁ ለሰው ሁሉ ወንጌል መንገር አለባችሁ። በተለይ ለምትወዱት ሰው፣ ለምትወዱት ሰው፣ ለእናት፣ ለአባት፣ ለእህት፣ ለወንድምህ፣ ለጓደኛ፣ ለቢሮ ባልደረባ፣ ለምታከብረው ማናጀርህ፣ ለምትወደው ሰው ወንጌል መመስከር አለብን። ዋይ ለምን እንዲጎሳቆል? ለምን እንዲህ ካቅሙ በታች ባሪያ ሆኖ ይኑር? ለምን በፍርሃት ይገዛ? እግዚአብሔር ስለሱ ጸጋና ብቃት አዘጋጅቶለታል። ለምን እንደዚህ እንደ ተራ ሰው በመጣበት ሰዋዊ አይምሮና ደረጃ እንደ እንስሳ ተወልዶ እንደ እንስሳ ለምን ይሞት? ድንገት አይታችሁት እንትና እኮ ባለጠጋ ነው፣ ጸጋ ያስፈልገውን ብትሉ እግዚአብሔር ከሰማይ ሆኖ ይሰቃል። ማለት ምንድን ያለው ሰውየው ብሎ ይጠይቃችኋል። ሙሉ ፕላኔቷን ብትሉት እሺ መጨረሻ ላይ ምን ይሆናል? ንፋስን እንደ መጎስ። ስለዚህ ምን ባለጠጋ ነው ይሄ ሰውዬ፣ ደሃ ነው ይልሃል። ጥራው፣ ብልጽግና ላሳየው። የእግዚአብሔር ስጦታን በሕይወታችሁ የእግዚአብሔርን ስጦታ ሳትለማመዱ አትሙቱ። የእግዚአብሔርን ስጦታ እግዚአብሔር ደጅ ከፍትና ያስደንቃል። እግዚአብሔር እንደ መና ያዘንብና ያስደንቃል። እግዚአብሔር የማይቻሉ ስፍራዎችን ለአንተ ይገባሃል ብሎ ይለቅልሃል። እግዚአብሔር በምትሄድበት ስፍራ ሁሉ ሞገስና መወደድ ይሰጣል። በአንተ አይምሮ ሊታሰቡ ማይችሉ ነገሮች እያብራራህ ትገኛለህ። እንዲህ ሆኖ በዚህ ገብቶ እንትኑ ይሄ ነው፣ ሚስጥሩ በዚህ ነው፣ ሀገር የሚቀየረው በዚህ ነው፣ ትውልድ እንዲህ ነው እያልክ ትገኛለህ። እንዴ
ይህ ሰውዬ ተምሯል አልተማረም? ትምህርቴ እስከላከኝ ከአባቴ ነው። ትምህርቴ የኔ ሳይሆን የጸጋ ነው። የገባው ሰው አለ? ኢየሱስ ጌታ ነው። ሰው እንደ ራሱ መኖር አቁሞ እንደ ክርስቶስ ስጦታ መጠን እንዲኖር ሂዱና ወንጌል ስበኩት። ለምን እንዲህ ጎስቋላ፣ እውር፣ የተራቆተ፣ ደሃ፣ ምስኪን ሆኖ ይኑር? ለምን? ጸጋ ያለ የእግዚአብሔር ብቃት ያለ እናንተም ለምን እንደ ድሮዬ መጠን ነኝ ብላችሁ ታስባላችሁ? በወንጌል ካመናችሁበት ደቂቃ ጀምሮ በውስጣችሁ የእግዚአብሔር ጸጋ አለ። ወንጌል ይዞላችሁ የመጣው ጸጋ ነው። ከናንተ ያልሆነ በእናንተ ግን የሚገለጥ፣ ከናንተ ያልሆነ ግን የናንተ ተብሎ የሚጠራ የእግዚአብሔር ብቃት ተሰጥቷችኋል። ካለበለዚያ ሃይማኖት ነው የቀየራችሁት። ሃይማኖት ነው የቀየራችሁት። እኔ እኛ ቤት ውስጥ ጅል የምባለው ልጅ ነበርኩ። ቤት ውስጥ መቼ ሞኝ ልጅ አለ? ብልጥ ልጅ አለ። ዳንኤል ብልጥ ልጅ ነው። ብልጥ የሚባሉ አሉ። ደግሞ ጅል ቤት ውስጥ ይሄ ጅል እንዴት ነው የሚሆነው ወደፊት እየተባልኩ ነበር። ከሰው ጋር እንዴት ይኖራል ምትል። አሁን የኔ ትልቁ ልጅ በጣም የዋ በጣም ቅን ነው። በጣም እኔን ነው የሚመስለው፣ እንደኔ ነው። እና ያሳስበኛል እሱ ነገር። በፍጹም ክፉ ነገር ማሰብ አይችልም። በቃ ማይንዱ ቀጥታ ነው፣ የዋ ነው፣ መጫወት ነው፣ መደሰን፣ ሌላ ነገር አያስብልህ። እንዴት ይሆናል ብዬ አንድ ሳምንት ጨነቀኝ። አንድ ሳምንት እንዴት ነው የሚኖረው ከሰው ጋር አሁን ከዚህ ህዝብ ጋር? የምሬን እኮ ከዚህ ህዝብ ጋር እንዴት ነው የሚኖረው? ገና ህፃን እያሉ በቃ ሌላ ታሪክ ውስጥ ገብተዋል ሰዎቹ። እንዴት ነው የሚኖረው ይሄ ልጅ እያልኩ ሳስብ ሳምንት ጌታ መጣ። ምን እንዳለኝ ታውቃላችሁ? አንተ ምን ነበርካል? አንተ እንዴት ተለወጥካል? ወደኋላ ዞሬ ሳስበው እውነትም እኔ እንደ አባቴ እንኳን አይደለሁም። አባቴ ታዋቂ ነው። አባቴ ኢንተርናሽናል የእግር ኳስ ዳኛ ነው። በስፖርት አቅጣጫ አገሪቱን አስጠርቷል። ጥሩ ነገር ሰርቷል። ባለፈው ሲሞት ራሱ ፋና ላይ ምናምን ላይ ዜና ተነግሯል። ያው ዜና ተነግሯል ብለ ጎረረ የሞቱ ዜና ተነግሯል አይደል? አቶ ጌታቸው ተከስተ ሞቱ፣ እንደዚህ ለኢትዮጵያ እግር ኳስ እንዲያረጉ ተብሎ ማለት ነው። ሶ አሁን እኔ ያለሁበት ፖዚሽን ግን ከሱ ይለያል። አይ እኔ ያለሁበት የትውልድ ተጽዕኖ ምን ሚል ነው የሚፈጥር የትውልድን አቅጣጫ ለመቀየር ነው እኔ መሰራው። ታዲያ በማን ነው ከየት አመጣው ስትል፣ ምኑ ነው ግሬስ? አንተ አይደለም ዘላለም፣ አንተ አይደለም። የፍልስፍና አቅም፣ የጥበብ አቅም፣ የህይወት ኳሊቲ አቅም ምናምን ሁሉ የመጣው ከማን ነው? ከሱ ነው። ወገኖቼ ጸጋ ሳትካፈሉ አትሙቱ። ሰው እንደሆናችሁ ትሞታላችሁ እንዴ? እረ ሰው ብቻ አትሁኑ። ወንጌል ይዞላችሁ የመጣው እንደ ሰው ብቻ ሳይሆን እንደ እግዚአብሔር ልጆች እንድትመላለሱ ተጠርታችኋል። በወንጌል ያመነ ሰው አገራችን ላይ ወንጌል የሚባለው ነገር ሰዎች ክርስቲያኖች ልክ እንደ ጸጋው መኖር ብንጀምር አንድ አሕዛብ ማለት ነው በዚህ አይቀርም ምድር ላይ። ለምን እንደወጣው ጋላችሁ ማንም የተሻለ ህይወት ማይፈልግ የለም። እኛ ከነሱ ከጸጋ ወርደን ከነሱ ባነሰ ፍራቱስ ምናምን ስንኖር ወንጌል ያመጣልን ነገር አላወቅ ነው። እኛ እኮ ነን የምንሸማቀቅ። እኛ ነን ጭንቀት ያለብን። እኛ ነን ፍራት ያለብን። ቀና በል ይላል መጽሐፍ። ምን ይላል? እቺ ትውልድ ያዕቆብን አምላክ ፊት የምትፈልግናት ብሎ lift up your head ይላል። ቀና በሉ ደጆችም ምን በሉ ክፈቱ። የክብር ንጉስ ምን ይበል? ይግባ። ይህ የክብር ንጉስ ማን ነው? እግዚአብሔር። ሃሌሉያ። ብርቱና ኃያል፣ በሰልፍ ኃያል እግዚአብሔር በእናንተ መገለጥ ይፈልጋል። በራችሁን ክፈቱ።
grace operate ማረግ ይፈልጋል ጸጋ በእናንተውስ መስራት ይፈልጋል የእግዚአብሔር ኃይል በእናንተውስ መገለጥ ይፈልጋል ይፈልጋል እግዚአብሔር መታየት ለምን ድሮኮ ከእግዚአብሔር ጋር ጻብ ነበርክ አሁን አባት ነው ድሮኮ ከእግዚአብሔር ጋር ጠላት ነበርክ አሁን ቤተሰብ ነህ አሁን የእግዚአብሔር ወገን ናችሁ የእግዚአብሔር ልጆች ተብላችኋል የእግዚአብሔር ወራሾች ሆናችኋል የክርስቶስ ብልቶች ናችሁ ወንጌል ምን ይዞላችሁ እንደመጣወቁ የእግዚአብሔር አብሮነትን ይዞላችሁ መጥቷል እግዚአብሔር ለእናንተ እንዲቆጠር አድርጎላችኋል እኛ ምን እናስበው ቸርች ውስጥ መተን ጸጋ አለው ከሌ አሸር ነው ዛጫሸሮቹ ማለት አይ ጸጋላቸው ተብሎ ምንድናቸው ኳየር ናቸው ኖ ህይወት ውስጥ ህይወት ነው ዘላለም ጸጋለው ሰባኪ ነው አይደለም አይደለም ብራዘር ወንጌል ይዞልክ ሲመጣ ወንጌልን ስታመን እግዚአብሔር ካንተ ጋር ሆነ አንዱ ምን አለ እግዚአብሔር አንድ ስብሰባ ላይ አለ መቼም እግዚአብሔር ይሄንን ህዝብ ተጠብቆት ነው እንጂ እግዚአብሔርማ አብሮን ባይሆን ኖሮ እንጠፋ ነበር አንደኛው ጁን አውጥቶ እኔ ማለት እግዚአብሔር ከሁሉ ጋር ነው እንዲያለው እኔ ዛሬ ልንገራ እግዚአብሔር ከሁሉ ጋር የለም ዓለም አያዩ ዓለም አይቀበለው ሊቀበለው ምን አይለም አይቻለው እናንተ ግን ታውቁታላችሁ በውስጣችሁ ምን ይላል ይኖር በውስጣችሁ ሚኖር ትለያላችሁዋ ማን የእግዚአብሔርን አብሮነት ይዞ የመጣው የምርጫ ቦርድ አይደለም ለሁላችሁ እኩል ይሰጥ ብሎ ዲሞክራሲ ይፈጸም የእግዚአብሔርን ጸጋ ይዞላችሁ የመጣው ማን ነው ወንጌል ነው ምን ለሚሉ ይላል ለሚያምኑ ኢየሱስ ጌታ ነው ስታምን አማኑኤል ይሆናል እግዚአብሔር ከማጋ ከኛ ማን ይዋጋልሃል እግዚአብሔር ማን ይባርካል እግዚአብሔር ማን ነው ጽድቅ እግዚአብሔር ጽድቃቸው ነው ለማያምኑ አይደለም እኔ እኮ ግልጽ እኮ ነው ስለዚህ ወንጌል ነው ያመጣልህ ይሄንን እድል ማለት ነው ወንጌል ነው የሰጠ ወንጌል አንተ ከሌሎቹ የምትለየው በመንድ ነው በማመን ነው ምን አመንክ ወንጌልን ወንጌል ስትሰበክ አመንክ ወንጌልን በማመን ወንጌል ውስጥ አባ ብለህ ትጮሃለህ ኢየሱስ ጌታ ነው አባ ትላለህ የሰማይ አባታችሁ ይመግባችኋል የሰማይ አባታችሁ ያዘጋጅላችኋል እዩት ምን እንደሚል ነገር ግን እንደ ክርስቶስ ስጦታ መጠን ለእያንዳንዳችን ምን ጸጋ ተሰጠን ምን ተሰጠን ጸጋ ስለዚህ ወንጌል ሱፐርናቹራል ኑሮ እንድትኖር ይዞል የመጣው ብቃት አለ እሷን አሁን ስማት ምን ይላል ስለዚህ ወደ ላይ በወጣ ጊዜ ምርኮ ምን አለ ማረክ ለሰዎችም ስጦታ ከላይ ስጦታ ነው ያለው አይደለም ስጦታ ምን አለ ሰጠ ይላል ወደ ምድር ታችኛው ክፍል ደግሞ ወረደ ማለት ካልሆነ ይህ ወጣ ማለትስ ምን ማለት ነው ይህ የወረደው ሁሉን ይሞላ ዘንድ ከሰማይ ሁሉ በላይ የወጣው ደግሞ ያው ነውና እርሱም አንዳንዶችን ምን ሐዋርያት ሌሎችን ነቢያት ሌሎችን ወንጌል ሰባኪዎች ሌሎችን እረኞችና አስተማሪዎች እንዲሆኑ ሰጠ ሁላችን የእግዚአብሔርን ልጅ በማመንና በማወቅ ወደሚገኝ አንድነት ሙሉ ሰውም ወደ መሆን የክርስቶስ ሙላት ወደሚሆን ወደ ሙላቱ ልክ እስክንደርስ ድረስ ቅዱሳንን አገልግሎት ለመስራትና ለክርስቶስ አካል ህንጻ ፍጹማን ይሆኑ ዘንድ አሜን አሜን ወገኖቼ እንደ ሰው እንድትኖሩ አልተጠራችሁ ድሮ ሳትመጣ የነበርከው አለ አይደለም ለምሳሌ በብሉይ ኪዳን ላሳያችሁ ድሮ ሳይመጣ ዳዊት ምን ነበር ምን ነበር አባቱ ዳዊትን እስከ መጨረሻ ምንድነው የዚህ ልጅ አላማ በለ በዳዊት በጠየቀው አባቱ ምንድነው የሚለው እረኛ ነው ወንድሞቹ ስለ ዳዊት ሲናገሩ ምንድነው ነው የሚሉት
እረኛ ነው። በጎቹን የት ለመጣ ነው ያሉት አይደለ? ኤክስፔክት የሚያረጉት እረኛ ነው። እግዚአብሔር ግን ከእረኝነት ከበግ ጠባቂነት ወሰድኩ አለ። ወሰደው እግዚአብሔር። ቀጠለና እግዚአብሔር ምን አረጋው? አንደርስታንድ አረጋችሁት? ንጉስ አርጓ አስነሰ። አሁን የሆነ የዳዊት ያልሆነ የአባቱ ያልሆነ የእግዚአብሔር ሐሳብ በዳዊት ውስጥ ተገለጠ። የእግዚአብሔር ሐሳብ በዳዊት ውስጥ ንግስና ነው። ያንተ ሐሳብ፣ የናታ ሐሳብ፣ የወንድማ ሐሳብ፣ የቤተሰቦች ሐሳብ በእኔ ውስጥ አሁን ለምሳሌ የቤተሰብ ሐሳብ ምን ነበር ብትሉ መለኮታዊው ራይን ሳወራ የሰሙትን ካላመኑ በስተቀር ሊገምቱ የሚችሉ ዘላለም እንዴት ነው የሚኖረው ብለው ነው። በትምህርቱ ጎበዝ አይደለም፣ ብልጥ ሰው አይደለም፣ እንዴት መኖር ይችላል ነው የሚሉክ። እግዚአብሔር ግን ከዛ መሃል ይወስድህና ለሌላ አላ ለሱ ስትኖር ጸጋ ነው ያንተ አይደለም። እስኪ ወንጌል በል ለሁላችንም ጸጋን ይዞ መጥቷል። እንደ እግዚአብሔር ጸጋ መጠን በል በህይወቴ ውስጥ እገለጣለሁ። የምኖረው በጸጋው አቅም ልክ ነው በል። ወንጌል በውስጡ ጸጋን ይዟል። በማመኔ እንደ ሰው ሳይሆን እግዚአብሔርን በመምሰል በእግዚአብሔር ጸጋ ኖራለሁ። አሜን። ሐዋርያት ሆናለ በጸጋው፣ ነቢይ ትሆናለ በጸጋው። ሱፐርናቹራል እኮ ነው። አጋንንት ታወጣላችሁ በግሬስ ነው። ድሮ አትችሉም ነበር ማውጣት። ትንቢት ትናገራላችሁ። ድሮ አይምሯችሁ ክፍት አልነበረም፣ ፐርፐስፉል አልነበረ፣ እውሮች ነበራችሁ። አሁን ግን ዴስቲኒ አይታችኋል። ሞትን የሚሻገር ነገር ሁሉ ታወራላችሁ፣ አቅም አላችሁ። ዋይ ወንጌል ይዞላችሁ የመጣው ጸጋ ነው። እንኳን ደስ አላችሁ። ልዩነት የለም፣ ጸጋ ነው። ማን ነበርክ የሚለው አይገባን። ዋነኞች አለ ጳውሎስ ማን እንደነበሩ አይገደኝም አለ። ሴጣን ታውቃላችሁ፣ ይሄን እንዳታውቁ ነው የሚፈልገው። ሴጣን ይዋጋል ምናምን ይላል ሲባል ሰው ክርስቲያንም ኖ፣ የሴጣን ትልቁ ጦርነት እግዚአብሔር ባንቺ ውስጥ ያስቀመጠውን ጸጋ እንዳታውቂ ነው። ምክንያቱም ሊችልሽ አይችልም። ጸጋው ከገባሽ ሴጣንና እግዚአብሔር ሊጣሉ አይችሉም። አንድ ሰው ሲናገሩ ቁንጫና ሰው ሲደባደቡ እንደማለት ነው። ቁንጭ ነይ ይለየለን ዛሬ ምን አይባል አይባል ማለት የእግዚአብሔር ጸጋ ባንቺ መስራት ሲጀምር የእግዚአብሔር ብርሃን ነው በዙሪያሽ የሚያበራው። በእግዚአብሔር ህልውናው ሰይጣን መገኘት አይችልም። ቢገኝ እንኳን ለምን መጣ ነው የሚለው እንጂ ታጠቃለህ አይለው። ለምን መጣ ምን ፈለግ? አይ ምድርን ዞሬ ምናምን ነው የሚለው ሰይጣን። ሂድ ዙር ዙረታም ብሎት ኢየሱስ ጌታ ነው። ወገኖቼ ግሬስ ሃሌሉያ። ወንጌል ምን ይዞላችሁ መጥቷል? ጸጋ። ስለዚህ ኑሯችሁ ጸጋ ነው። ኑሯችሁ እናገራለሁ፣ በዚህ ሳምንት ጉድለት ሁሉ የሚሸፍን የጸጋ ጉልበት ያገኛችኋል። አገሪቱ፣ ሲስተሙ፣ ንግዱ ምናምኑ አሁን ተወሳስቧል። በጣም ፕሮብሌም ላይ ነን ያለ ነው አይደለም? እነግራችኋለሁ በልዩነት እንደምትኖሩ እንዲታወቅ በኢየሱስም የጸጋ አቅርቦት ሆነላችሁ። የጸጋ አቅርቦት ሆነላችሁ። የጸጋ አቅርቦት ሆነላችሁ። ጉድለት የለም ጸጋ ውስጥ። ጸጋ ከሆነ አምላኬ እንደ ባለ ጸግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ምን ይበልባችሁ ይሁምላ። በጌታ በኢየሱስ ስም ከጸጋው ኃይል የተነሳ መሞላት ይሁን። በሕይወትህ ላይ የማትችላቸው ጉዳዮች
አንተ በራስ የተሸነፍክባቸው በእውነት የጸጋ ወንጌል እንደሆነ እንዲታወቅ ምስክሩ በላይ ይገለጥ። አሜን። ድል በመንሳ ዙር። አሜን። ድል በመንሳ ዙር። አሜን። የያው አምላክ አሸናፊነት ድል ነሽነት ባንተ ይገለጥ። አሜን። በምትሄድበት ስፍራ ሁሉ ያሸናፊነት አዋጅ ይነገር። ድል መንሳት ይሆንልህ። አሜን። ማርጋሊያ ማሰበለስ ብራዘር ልዩነት የለም ያለ ህግ ተገልጧል። ሂድና ወንጌልን ስበክ። በሰው ፊት አታድላ። ሰው ብርቱ ነው አለው የለውም አይልም። ወንጌል ሁሉንም በጸጋ ነው። ለተማረውም ላልተማረውም አይደለም ያለ። ለታላላቆች ለተናናሾች ለአይሁዳዊው ለግሪክ ሰው እዳለብኝ። ምንን ለመስበክ? ወንጌልን። ዋይ እንደ ሰው ብቻ እንዳይኖሩ እግዚአብሔር ካዘጋጀላቸው ከዚህ የህይወት ጸጋ ጋር እንዲገናኙ የእግዚአብሔርን ጸጋ ወንጌልን መመስከር። ሃሌሉያ! እስኪ እጃችሁን ከፍ አድርጉ። ሃሌሉያ! ሻማና ማጋስ ጸጋ ይግባባችሁ። ጸጋ ይግባባችሁ። በማንኛውም በገጠማችሁ መንገድ ላይ የጸጋው ጉልበት ያግዛችሁ። አሜን። የጸጋው ኃይል ይገለጥባችሁ። አሜን። የጸጋው ሞገስ ይታይባችሁ። አሜን። የጸጋው ክብር ይገለጥባችሁ። አሜን። በቤታችሁ ላይ፣ በትዳራችሁ ላይ፣ በልጆቻችሁ ላይ። እግዚአብሔር ፕራክቲካል ነው። ጸጋ የሚተገበር ህይወት ነው። ጎበዝ፣ ጸጋ መንፈሳዊ ነብለ ቸርች ላይ የሚሰራ አይደለም። ላይፍ ነው። ተቀበል በጌታ በኢየሱስ። የሚረዳ ጸጋ ይገለጥል። በመንገድ ላይ ይገለጥል። በኑሮ ላይ ይገለጥል። በልጆች ላይ ይገለጥል። አንዳንድ ሰው ታውቃላችሁ፣ ኢየሱስ ጌታ ነው። አባቱና እናቱ አንድ ሰው ፕሮፌሰሮች ናቸው። ነገር ግን ቸርች ውስጥ ሽንት ቤት ያጸዳሉ። አሸር ናቸው፣ ያጸዳሉ። መተው ፕሮፌሰሮች ናቸው። በእግዚአብሔር ቤት ታማኞች ናቸው። ልጃቸው ታውቃላችሁ፣ ዓለምን የሚያናውጥ መንፈሳዊ ሰው ሆኖ ተነሳ። ድንገት የፕሮፌሰር ልጅ ፕሮፌሰር ነው የሚሆነው። እግዚአብሔር ግን አይቶ ለቤታቸው ጸጋን ሰጠ። ኢየሱስ ጌታ ነው። እግዚአብሔር ቤታችሁን በጸጋው ይሙላ። ልጆቻችሁ በጸጋው ክብር ይነሱ። ስራችሁ፣ ማዕዳችሁ፣ የመኖሪያ ቤታችሁ ራሱ ከጸጋው ሞገስ ይካፈል። አሜን። ቤትህ እንደ ጸጋው መጠን ይሆንልህ። አሜን። ኑሮ እንደ ጸጋው መጠን ይሆንልህ። አሜን። የምትቀመጥበት የስልጣን ወንበር እንደ ጸጋው መጠን ይሆንልህ። አሜን። የምትናገረው ቃል እንደ ጸጋው መጠን ይሆንልህ። አሜን። የእግዚአብሔር ጸጋ በላይ ይገለጥ። ሃሌሉያ! ወንጌል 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 ለሰው ልጅ ሁሉ የሚትረፈረፍ ጸጋ ይዞ መጥቷል። የሰው ልጆችን ሁሉ የሚያድን ጸጋ ይዞ መጥቷል። ዋው! አንድ ቃል ተዛ ላይ ታውቃላችሁ፣ እንደዚህ ይላል ቲቶ ምዕራፍ 1 ቁጥር 11 ሰውን ሁሉ የሚያድን የእግዚአብሔር ጸጋ ምን ብሏል? ተገልጧል። ይህ ጸጋ ምን ብቃት ይሰጣል ይላል? ኃጢአተኝነትንና ዓለማዊ ምኞትን ምን ብለን ክደን። ሃሌሉያ! እግዚአብሔር በስጋ ቀንበር የሆነብህን የኃጢአት ባህሪ ይሻረው። የሚያስክድ ህሊና ይስጥህ። በኢየሱስ ምኞትን ከውስጥ የሚያጸዳ የጸጋ ጉልበት ይግባብህ። በኢየሱስም በጸጋው ጉልበት ቅድስና መካፈል ይሆንልህ። አሜን። ከምኞት የሚያነጻ መንፈስ ይለቀቅልህ። አሜን። የጸጋው ጉልበት ያገዘ። የጸጋው ጉልበት ያገዘ። የጸጋው ጉልበት ያገዘ ጸጋ ሆኗል። ጸጋ ሆኗል። ጸጋ ሆኗል። ተቀብላችኋል።
ወንጌል የሰጣችሁ ትርፍ ይሄ ነው። የእግዚአብሔር ጸጋ ለእናንተ ተቆጥሯል። የእግዚአብሔር ማንነት ለእናንተ ተቆጥሯል። የእግዚአብሔር ብቃት ለእናንተ ተቆጥሯል። የእግዚአብሔር ኃይል ለእናንተ ተቆጥሯል። የእግዚአብሔር ጽድቅ ለእናንተ ተቆጥሯል። ጸጋ ሆኗል። አሜን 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 አሜን። ሃሌሉያ። ከኔ ጋር አንድ ላይ አውጀን እንሄዳለን። እግዚአብሔር ፊቱን በእኛ ላይ አበራ። የፊቱን ብርሃን በእኛ ላይ ታወቀች። የእጆቻችን ስራዎች ቀኑልን። እግዚአብሔር ፊቱን በእኔ ላይ አበራ። የፊቱን ብርሃን በእኔ ላይ ታወቀች። የእጆቼም ስራዎች ቀኑልኝ። እግዚአብሔር ፊቱን በኢትዮጵያ ላይ አበራ። የፊቱ ብርሃን በኢትዮጵያ ላይ ታወቀች። የልጆቿ ስራዎች ቀኑላት። በጌታ በኢየሱስ ክርስቶስ ስም ወንጌል ጸጋን አካፍለሃል። ሂድና እንደ እግዚአብሔር ልጅ ተገለጥ። አሜን።